يتوبيا هزب لا يومي جبا بتأمر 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 فوتوغرافر وتشن عند زين دات الواتشوم هي إنه يكفانه بقى لا قرار رتاب في شلون سلام تنايس تلني تكبر أشوف ودي تري تيك قناة ثمر كاشو تشند من الله شو دين دارين غريا بفيديو تشند لا شو ما تشار بيش هذا كاميرا ما وش ليستلونا جو تشند فيديو لا شو ما تاو للقناة أديسيونا شو سبسكرايب على درجة شو سبسكرايب لل ليستلونا شو دمو لايك ناشيرو عند ترسو لايك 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 على الجولي غري عند وند ما تشند زيلنا بس كي سمتناو إن ملسالة كاميرا مانوك بتالي سرق مسرو كاميرا مانوك بفيت بأند كاميرا يسرعك بات أمنو متعرف تسيبال كل كاميرا رقعك واند بيتاند سيب بيتاند إنجلي لكاميرا مانوك برم بنو متعرف تسيبال عرات تارقعك ولت واند بيت ولت سيت بيت أهونم من دسولو تشقرو التقرفة كذا من رقعك سوسوس تارقعك بزالي درون جمراك አሁንም አረፈዳችሁ መባሉን አላቆማችሁ ናይጄሪያ ኢዝ ኖት ማይ ካንትሪ ውድ የተከበራችሁ እንግዶቻችሁ ሰርግ ተጠርታችሁ አዳራሽ ውስጥ ላንድ ሳለው መስሳትኩት ጭብላችሁ ከተጠበቃችሁ በኋላ ኢት ኢዝ ቨሪ ሼምፉል ሙሽሮቹ ገብተው መድረክ አስተባባሪ ወጥቶ ያረፈለው በካሜራማን ችግር ነው ካሜራማኖች በጊዜ ያደረሱልን እያሉ የሚሰክሷችሁ ሳክሰው It is very shameful. يا رفضت مشروع. كاميرامان بس أثني تجيني. How can I describe? كلهم كاميرامان عرف هذا بسبب إكون عبدي تارجونه متابعك. إيه لا كاميرامان. كلك باند كاميرا سرق كمسرة جمرو. إيه وان سدس سبات درسوال. كرين درون منام نيجي جمرة. سلاز. يا كاميرامان إنسان بمدرك لونا شو عطات فوت. مشروع شو عطات. سيتوا مشروع. ميكاب منام مثل عارف ده منم تيجي قيل واندو مشرة يتربر واندو مشرة أناك بيتشال لبرم بوده my brothers and sisters cameramans and camera women ين أنت تفاتا يدلم أندا فرو كان الكاميرا كود سدس تجبر why are you gay أندا فرو يراسا شو تفاتا يعرف ايفون غازي تشالو سلازي فوتوغرافر عايز فلقيني ايبال اوه فوتو نمت تانا سو طرو لمدنو طرو هوغي نو طرو نو يا بلال متلو سووش يات اتال اوه يا بلال رفو ايبال رفو تهين نو يكفانو ايبال مايبال لأ قرار رتاك في شنا لأق ما تشوان فوتوغرافر لاتا جيني تشنا باجو ايدي تالتدرغون فوتو ستاي مالت ماندم ماهو كفوتوغرافر ووچي ايدي تالتدرغ فوتو ماندم ماهو ما يچلم ما يچلم ايفن اي فوتوغرافر وغادنيا مكونا ايو نانتا متاقو تنستيلي لالا فوتوغرافر ما يبالون كومنت لأس كم تولي كاميرا مان غادنيو چاچو ايهن فيديو رمو ملاقاتشو مدارسو انجلي عصا باستهد كالاچو كومنت لأي بماسك مات ولنك اترو ቪዲዮ እንገባለን እዚ ሶስተኛው ላይ ደግሞ ምንድነው ሚለን እስኪ አብረን እንመልከታለን ይሄ ቪዲዮ ካሜራ ማለት ለምታስቸግሩ ነው ማለት የተለያየ ኢቨንት ሲኖር ከካሜራ ፍለፊት ተግጣጩ በስልክ መቀርጹ ሰዎች ማለት አልገባን እንዴ ከፊት ምትሆኑ አልገባን ማለት ፍለፊት መታችሁ በስልክ ትቀርጻላችሁ በስልክ መቀርጹ ሰዎች የተለያየ ፕሮግራሞች ላይ أنا ما عند صون لما الكتب بقى بير كوبات إيفنت بير كوبات يسر فلنا في تاجين يوالي هندي براذرز إند سيسترز
አራፉ እንጂ እኔ አንዳንዴ በቃ ግራ ሲገባኝ ሁላ ያስፈቀድኩ መስራት ጀመርኩ። አባ አንዴ ልግባ አለው ግቢ ግቢ አሁን ግቢ በቃ ቶሎ ነው እና ምን እሺ ና ሰርቼ ወጣለሁ ከዛ አሁን ያንተ ተራ ነው በቃ እናም ብዬ በራሱ መስራት ጀምሬያለሁ ማለት እንዴ አላችሁ አስቸገራችሁ ከፊት ስግጥ ብላችሁ ምቆባላችሁ እንዴ ማለት ተጠቅሙናላችሁ አንዋሽ ፋይል ሲጠፋ ባካፕ ናችሁ በዚህ እናምናለ ግን ምን አሰባችሁ ነው እሺ ስሩ ችግር የለም ማለት አንዴ ገብታችሁ ወጡ ችግር የለም እኔ እኮ ሚገርመኝ ደሞ ሌላው ምን መሰላችሁ ሙቭመንት አለው ሁላ ሰራችሁ ቪዲዮ ማለት ሙቭመንት ራስዎ አለው እኛ ከምንሰራው ሙቭመንት በላይ ተሰራላችሁ እንዲህ ስልካችሁ ምናምን ከላይ ወደ ታች ከጎን ምናምን ትጀምራላችሁ አልገባንም ማለት እያስጠቆራችሁ ነው በሌላ አማርኛ ራስዎ ማለት ነው እንዴ ራፉ እንጂ አሁን ስማርትፎን አላዲስ ስማርትፎኖች በቃ እየመጡ ያስጠቁሉ መንገድ አንዴ ነው በቃ ማለት ከዲጂታል ካሜራ ከዲኤስኤል ካሜራ እየበለጠ ነውና ራፉ እሺ ባይሆን በስርዓት ቀረጹ እሺ በፊት ቢያንስ እንደ በፊቱ እሺ ቆማችሁ ቀረጹ ሙቭመንቱ ምን አመጣው እንዴ እንደዚህ ታረጋላችሁ ስልክ ምናም እንደዚህ ተሰራ አረ ወገን እየተሳሰብን አታስበሉን እንጂ እንዴ ማለት እንወዳችኋለን እናንተ ከሌላችሁ አይ ነው የሰርግ ድምቀት የለውም ቪዲዮ በቃ ምን ዘረው ስራ ድምቀት የለውም ግን እያረፋችሁ እሺ ባይሆን እንዳደክሙ ነው ነው በቃ አለ አይደለም ሚሞራችሁ እንዳይሞላ እንዴ ስንሰራ ከሰርጉ ፕሮግራም እኩል ከወንድ ቤት ነው የምትጀምሩት ራሱ ስሰሩ ማለት ነው አንዳንድ ስልክ ይዛችሁ የምትቀርጹ ሰዎች በጣም የሚገርመኝ ነገር ከወንድ ቤት ትጀምራላችሁ ማለት ከቤት ትጀምራላችሁ ከወንድ ቤት ትጀምሩና አዳራሽ ትከተሉናላችሁ ከጎን ፎሎ እኩል በቃና የሆነ ታይም ራሱ ለምጆ ምናም በቃ ዞር ስል እየበላ ነው ሰርግ ላይ እንዴ ምን ሆነ ነው ምናም ነገር በየጂ በቃ ጓልኩኝ ስራ እንዴ አዝኑ እንዴት ነው አንትቀመጣለ ምና ይሄ ራሱ መቆጣ ጀምሬያለሁና በቃ ሳስበው ነው ደራሴ ወደ ጭንቅላቴ ተመለስኩትና አንድ ራሱ እየቀረጸም እንዲ ከጎን ምናም ለሁለት እየቀረጸ ፉል አለበት ሚሞሪው ማለት ነውና አባ በቃ አንቺ አጅልኝ አንቺ ቅረጂ እኔ ሞላ ምናም ካንተ ወስዳለሁ ፉቴጅ ምናም አለኝ አረ በቃ አታስቢ እኔ ቀርጻለሁ ነው እኔ ያደርሰናል ከፊታቱ ሁሉ በቃ ቢያንስ ከጎን ምናም ሁሉ በቃና የሆነ ታይምማ ቤተሰቡላ አንድ ላይ መስራት ጀመረ ማለት ነው ዞር ስል አባትየው ማስተር እየያዘ ነው ሳይድ 45 ደግሞ ማዘርዩ እየሰራሽ ልጅዮ ደግሞ ሙቭመንት ከታች እየመጣ እንደዚህ ምናም አረ ተው እየተሳሰበ ይመቻቹ አው አንዳንድ ካሜራማኖች እንግዲህ ያው ያጋጥማቸዋል እነኚህን የመሳሰሉ ትሪኮች ውድ ተመልካቾቻችን እስቲ እናንተን ሐሳብም ከታች ኮሜንት ቦክስ ላይ የራሳችሁን ሐሳብ አስተያየታችሁን አስቀምጡልን ወደሚቀጥለው እንሄዳለን እንቀጥለው እስቲ እንሂድ ብላክ ማጂክ ካሜራ ይዤ ስመጣ ማርክ ፎር የለም ወይ አልከኝ ዝም አልኩ በቀረጽንበት ማታ በቴሌግራም ካላክልኝ አልከ ዝም አልኩ ቪዲዮ ተሰርቶ ካለቀ በኋላ ሙዚቃውን ቀይሯል ዝም አልኩ አሁን ደግሞ ሎጎ እንዳታስገባ ትንሽ ግሊች አርጌ ነው እንጃ ይሄን ያያችሁ ያው አይዟችሁ ካሜራ አማኖች ሆናችሁ እንደኔ ካሜራ ማን ሆናችሁ ማለት ነው ልጅ በጣም ምርጥ ልጅ ነው ቆንጆ ቪዲዮዎችን ይሰራል እንዲሁም ጎበዝ ካሜራማን ነው እስኪ እንግዲህ ወደ ቀጣዩ ነው የሚጨረሻው ወስዳችኋለሁ ይሄ ቪዲዮ የካሜራማን ጓደኞች ለሆናችሁ በሙሉ ካሜራማኖች ታጋርጓቸው ወይ ሜንሽን አርጓቸው ሰርጋችሁን ይሆን ይችላል የተለያየ ኢቨንት ምናም ፕሮግራም ሲኖርባችሁ ተባበሩን ካሜራማን ጓደኛለን ተባበሩን ምናም ብላችሁ ታስጨንቁና ካሜራማን በሌለ ላቡ በገዛው ክለብ ላይ ኖሩ ይችላል እኮ ተከራይቶ ለዞም ተከራይቶ እያንዳንዱ ጋር ተከራይቶ ይሰራል ኦኬ ይሁን ጓደኝነት መስፋትነት ያስፈልጋል ጓደኝነት ኦኬ እሱ ኬምና ምንላል ይሄን ካሜራ በዚህ ዋጋ ይሄን ላይት በዚህ ዋጋ ይሄን ስፖት በዚህ ዋጋ ይሄን ምታት ሚሞሪ ካርድ ባትሪ ባደ እንዳለ በዚህ ዋጋ ይገዙና ተባበሩ ምናም ብላችሁ ኦኬ ይሁን እሺ ኢትስ ፍሬንድ በቃ ጓደኛ ነው ምናም እንልና እንሰራላችኋለን ቪዲዮአችሁን ፎቶአችሁን ሰርጋችሁን ምናም እንሰራላችኋለን ፎአርገን ከሰራን በኋላ ትብብሩን ተረሳላችሁ ማስጨነቅ ትጀምራላችሁ ፎቶስ ቪዲዮስ ምናምን እንዴ ትብብር መሆኑን አትርሱ እንጂ ቢቆይስ 3 ወር ቢቆይስ ቪዲዮ 4 ወር ቢቆይስ ፎቶ ምንጭ ትብብር አንዴ እንዴ አታስጨንቁ ትብብር ብላችሁ እኮ ነው እንዴ ከከፈለ ሰው በላይ እኮ ነው ብታስጨንቁ ታረ እየተሳሰብን ወገን እንዴ እስከመቼ ትብብር ማንርሳ እንዴ ትብብር እኮ እንዴ አይደለም ተባበሩን እኮ ነው ያላችሁት ተውት ማስጨነቁን እኮ ተውት አለፍን ከዛ በኋላ ለኔክስት ፐርሰን ለምታገኙ ሰው አረ እንደዚህ ሰራላችኋል ምናም ለኔ በእንደዚህ ዋጋ ነው የሰራው ምናም ብላችሁ ሌላ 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 ሰው ይዛችሁ ትመጣላችሁ ሌላ ጀለስን ይዛችሁ ትመጣላችሁ በጣም ይተባበራችኋል ምናም ሲሪየስሊ እንዴ አይበቃም በእናንተ አይበቃም
ካሜራማኖች እንደዚህ አይነት ጓደኞቹ ሜንሽን አርጓቸው እና መጨረሻ ላይ ይሄ ነገር ወደ ጥል ያመራል እና የብዙ ጓደኝነት ከካሜራማን ጋር ያላችሁ እንግዲህነት ምናምን ይከነሳል። ስለዚህ ትብብር አትጠይቁ ካሜራማን በቃ አትጠይቁ፣ ከፈሉ በደንብ ከፈሉ። ካሜራ ላይ ያልከፈላችሁ ማን ላይ ትከፍላላችሁ? እኔ እኮ የሚገርመኝ ዲኮር ላይ የሌለ ወጪ አወጡና ካሜራ ጋር ሲመጣ አቀንስልን ምን አይባልም። ዋናው ፎቶ ነው ብራዘር። እንዴ ለልጆች ምን ታሳያለህ? ዲኮሩን አታሳይ፣ ጠፍቷል አባቴ። ካሜራ ማለ ኢንቨስት አሉ ችግር። ካሜራ ማለ ኢንቨስት ካላረጋችሁ ማለ ኢንቨስት ልታረጉ ነው? ስለዚህ ካሜራማንን ከፍላችሁ አሰሩ እንጂ ትብብር አትጠይቁ። ቴንክ ዩ። ፎሎ ማድረግ እንዳረሱ። ያው ይሄ ሁሉም የካሜራማኖች ጋር ወይም የፎቶግራፊ የሚሰሩ ሰዎች ጋር ያለ ነገር ነው። በዚሁም አጋጣሚ ብዙ ገጠመኞች ይኖራሉ በካሜራማን ዙሪያ ማለት ነው። በዚህ ዙሪያ ሌላ ምርጥ ቪዲዮ ሰርቼላችሁ ወደ እናንተ አደርሳለሁ። አንዳንድ ካሜራማኖችን አነጋግሬ ያጋጠማቸውን ገጠመኞች ወደ እናንተ ይዤላችሁ እመጣለሁ። እኔም ያጋጠሙኝ አንዳንድ ገጠመኞች አስደናቂ አስገራሚ ክስተቶች አሉ። ሰርግ የተለያዩ ፎቶዎችን ወይም የተለያዩ ቪዲዮዎችን ስንሰራ የሚያጋጥሙ ማለት ነው። በጣም የሚገርም አጋጣሚዎች አሉ። እሱም በሰፊው በሌላ ኮንቴንት ይዤላችሁ እመጣለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ለዚህ ቻናል አዲስ የሆናችሁ ማለት ነው። ቤተሰብ የሆናችሁ ደግሞ ላይክ እና ሼሩ እንዳትረሱ። ላይክ አድርጉልኝ። ለዛሬ ይህንን የመሳሰሉ ቪዲዮዎች ወደ እናንተ መራርጬ ይዤላችሁ መጥቻለሁ። ፈታ እንዳላችሁበት እንዲሁም ደግሞ ትንሽ እውቀት እንዳገኛችሁበት ስለ ካሜራማኖች እንዲሁም ለካሜራማኖች ጋር ያለውን ነገር እንዳያችሁ ተስፋ አደርጋለሁ። የዛሬው ፕሮግራም በዚሁ እየጨረስን ለሚቀጥለው በአዲስ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ባይ ባይ።